عالمنش كاسانش عالمنش كاسانش هزيدو بدلك مهينة تجنو سيهيدو على يشو موي تلكون مهينة جسو بولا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 ل
تشسو بلن تقبلن قد يلم حوارو تشسه قد يلم لزاري تشسو زاو يا موك يتبقي ماكينو تشس حلبا تنش رحت واو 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 زاري زاري تني على الناس فيه زاري على نو مركي مركاتو مركاتو يجواتو كتما سفر يارادو تشو سفر يارادو تشو سفر آو يس. زاري تنش رف سفر آو تنش رف تكن المنساتو مكينة شاتوشكا مكينة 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 شاتوشكا نميرو أسايان زي ماكينة يالكو مسلا ماكينة انت ينيو مسلا اني كوسو مسلا اي دلم هيك اوكي سينجر وان ناو وان ناو وان ناو اسكينيك با قبابل الستنجري من اندال نتايق بطا معاش ما نندم الناس عرف نتايق اونات كذا عرف رفت نزات على لهو لسو اندت المدو بطا معاش تنش رفت تنش رفت هيبا تاياس ويلكم سلام سلام تاياس سلام نو سلام بسلام متاچو እንኳን ደህና ናችሁ ራስን አስተውቀልን ባወዚር ደሞ ምን ያህል ጊዜ በስራው ላይ ቆየ እስቲ ስለ ስራችሁ ትንሽ ባወዚር ማለት ትልቅ ድርጅት ነው ዞጂ ደሞ በጣም ግዙፍ የስዊንግ ማሽን በቻይና ትልቅ አንድ ወረዳም ያህል ነገር ነው እና ብቻኛ ወኪልን ኢትዮጵያ ውስጥ ቢያንስ 9 አመት 8 አመት በወኪልነት ሰርተናል ከዛ በፊትም ከዛ በላይም ሰርተናል ይሄ ነው ማኪናችን እንግዲህ ለየት የሚያደርገን ነገር ምንድነው እቃችን ኳሊቲ ነው ጋራንት አለው 5x ጋራንት አለው ኤሌክትሪክ ቆጣቢ ነው ብዙ ማሽኖች አሉ ያንዳንዱን ገልጬ አሳያለሁ እንግዲህ ቤዚክ ምንላቸው የሰፊት ምንላቸው ማሽኖች እነዚህ ናቸው በጣም አብዛኛው ሰው የሚጠቀማቸው እነዚህና ይሄ ኦቨርሎክ ነው ይሄ ምንድነው የሲፌት ነው ሲፌት ብቻ ነው የሚሰራው ሲፌት ብቻ ነው የሚሰራው በፊት የሚመጣው 400 ዋት ነው አሁን ወደ 500 ዋት ዲጂታል ሆኖ መጥቷል ኤሌክትሪክ አይበላም ጮህት የለውም ድምጽ የለውም ግዜ ቆጣቢ ነው ሲፌት አሳፋፈ ከሌላው ማሽን ለየት ይላል ጎግል አርገ ማየት ይችላል ደምንቻቸው እነዚህ ኦቨርሎክ ናቸው ይሄ ሲንግል ነው ይሄ ኢንተርሎክ ነው ايه انترلوك مالت اكزاكتلي شي مالت ايه كازي بيفت لمدو يالا مسلين يعني جلصه ساساي او لا سفاي بنكراچن ايه تنسو بوبز دي بونت ني دي جي نو يالو بوبز دي جي نو ما يشلو نغير يلم استينغ موكرا نزي ابرن مانن نو مناصارف عندي اني لا سوان عندي تمچان نالش واغاو دمو تنغرن عليه اوفرلوك 45 شبر ያኛው ማለት ነው ያዛጋ ጀርሻለሽ ኦኬ ኢንተርሉክ ደግሞ ይሄኛው ነው 75 ሺህ ብር 75 ያ 75 ሺህ ኦኬ በጣም አሪፍ እሺ ሌላስ ለምሳሌ ይሄ ስንት ነው እና ምንድነው ስራው ኤም ኦቨርሉክ ነው እሱም ኢንተርሉክ ነው ተመሳሳይ ነው ሳካ ስንት ነው ዋጋቸው ተመሳሳይ ነው በጣም አሪፍ ስለዚህ የቀሩትንም ማሽኖች የዋጋ ሊስት ስጡንና ዛሬ እናንተን አሳርፈን እንሰራለን እሺ እደስታ እናንተ እንግዲህ ሻይ ቡና ማኪያቶ ውሃ አምቦሃ ተከክ ስለዚህ ዛሬ በፊት ግን ለቺ ግን ሶልጀር አደረባክ አንዴ ነው ጂን ፎን በልንዲ ኢንሻአላ ኢንሻአላ ሉነት ነው ፎን ፎን ብልጭ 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 አውነት ነው አዎ ዋው ሪያ በጣም አሪፍ አየው ያለ አስፈየ ምን እንደም ኔ አሺ ነው ፈዛሃት ይስማማሽ ያ ማለት አዎ የጅብጭኩን ቀንድ ይነክሳል ማለት ኦ ስለዚህ ሻይ ቡና ማለት ትችላላችሁ መልካም ቀን ይሁንላችሁ አመሰግናለሁ መልካም ለውላችሁ መልካም ቀን እንዴ
በጣም አሪፍ ነው ያ አሪፍ ሰንሻይን ሰንሻይን ረጌ ነገነ ሶም ነነነን ወንዳ ዋው ፋብል ግዲ ፋብል ልጭውደለሰ ስለዚህ እስኪ አሁን ስራን እንከፋፈል እሺ እኔ አንተ ዋጋዎቹን ነግራ 75 40 40 35 አው ኦቨርሉኮቹ አሉ ያየን እንግዲህ እንደሚሆን መስራት ነው ስለዚህ ስራ እንካፈል እኔ እዛች ጋር ገንዘብ እሺ ደረሰኝ ሳይቀበሉ ሂሳብ አይከፈሉ እነት ሰላም ሰላም ነው እንኳን ወደ ባወዚር ትሬዲንግ በሰላም መጣችሁ እንኳን ደህና መጣችሁ አለ ወይ ደህና ነሽ ድምድንሽ እግዚአብሔር ይመስገን ምን እናስተናግዳችሁ ምን እንፈልጋችሁ በጣም አሪፍ አለን እቺ ማሽን ለምታስበያት በተለይ ዘመናዊ አሁን ለምሳሌ ዲዛይኖች ስትሰሪ የተለያዩ ዲዛይኖች እነሱን መስራት ትችላለህ ኢዚ ነው አጠቃቀሙም ኢዚ ነው አይ ኢዚ ምንም ኢነርጂ የለሽ ድምጽ የለውም አይረብሽም ስፈይቱን ቦታይዝም እንዴት መስመሩን ጠብቆ እንደሚሰፋ አይሽ አይሽ እንግዲህ ነይ እንዲ ሳረገው ነበር እጂ ግን እንደምታየው ቀጣሩ ባላንስ ያደርጋልና በቆንጆ ማሽን ነው አይመስልም ማለት ነው እኔ እንግዲህ እኔ ምርጫዬ ነው በጣም ስለዚህ እን ይሄኛው 40 ሺህ ብር ነው ጋራንቲም አለን ያው ስፔሮችም አንዳንድ ነገሮች መቀያየሪያ ስትፈልጉ ይኖረናል ስለዚህ ያው መውሰድ ትችላላችሁ እኔ ከመጋዘን ላውጣ አስፌ ደረሰኝ እኔ ደረሰኝ ጽፋለሁ በቃ መጣው እኔ ላውጣ ወይ እዩ ማሽናችንን ስሎድ ሰዳችሁና መሰግናለን የአምስት አመት ዋረንቲ አለው ስለዚህ ምንም አይነት ነገር ቢበላሽባችሁ እናስተካክላለን ማለት ነው ስፔሮችም አሉ ይሄውን ሙሉ አክሰሰሪ ነው ስለዚህ መለዋወጫም አለን ብቻ ያው ኮንታክት ቢዝነስ ካርድ አለስጣችሁ እሺ ሰላም ሰላም አለን እንኳን ባወዚር ትሬዲንግ መጣችሁ ስለዚህ ምን እናስተናግዳችሁ ኦቨርሉክ እሺ አሉ ያው የኛ ኦቨርሉኮች ዘይት እንዝርት መርፌ አንድ ላይ ያለው ስለዚህ እና ደግሞ ለምሳሌ ዋናው ነገር እኛ ምን ላይበት ምን መሰለ ይሄ ቦርድ ኤ ቦርድ ቢቃጠልባችሁ እኛ በነፃ እንቀይራለን ማለት ነው። ስለዚህ ያው ልዩ የሚያደርገን ይሄ ነው። የአምስት አመት ዋረንቲ ማለው? አዎ። ስለዚህ የትኛው ይሻላችሁ? የትኛው እናርግላችሁ? መርፌዎቹ አሉ፣ እንዝርት አለ፣ ዘይት አለን፣ አምስት አመት አለ፣ ቦርድ እንቀይራለን። ልዩ የሚያደርገን እሱ ነው። ዋጋቸው ያው እንደ ሳይዛቸውና እንደ ስራቸው ይለያያል። ያኛው 45 ዲጂታል ዲጂታል በሙሉ ዲጂታል ነው ዝብይት ምንም ነገር በጣም አሪፍ አዎ አየው አይደል ኦቨርሉኩ በጣም አሪፍ ነው አይደል በጣም አሪፍ ስለዚህ ያው በቃ መጋዘን ሂሳብ ስራልኝ አስፊ ያው እንደተለመደው ሂሳብ ልስራላችሁ አንደኛውን ያው አሳይተውኝ እዛ መኪናቹ ጋር አስጭኛለሁ ይሄው ሪሲታቸው ነው መዘጋጃለሁ ባዋዘር ትሬዲንግ
አሪፍ ነው አይደል? በጣም ይሄደ ነው በጣም ማሽኖቹ ደስ ይላል በእውነት ስሸጣቸው ራሱ የሆነ ስሜት አለው በጣም በኮንፊደንስ ነው አምጥቼው አይ ሰላም ነው ኢነጌታ እንደምን አለ እግዚአብሔር ይመስገን ኦኬ የምን ኢንተርሎክ በጣም አሪፍ አለ እሺ ይሄ አለ ይሄ ቆንጆ ማሽን ነው ያኛውም አለ ይሄኛው ያለ 550 ዋት ስፒዱ ደግሞ 5500 ዝም ብለ መብረር ነው በቃ ሃይዌ ላይ እንት ላይ በቃ ቀለበት መንገዱ ዲዘብ ዝም ብለ አበራች በዋጋ እንጣለው ብቻ ጣለው ዝም ብለ ይሄን በእውነት ይመረኝ ያው ለዚች ጋር ደግሞ አሁን ሲደብር ለምሳሌ አሁን እንደዚህ ስራ ላይ ካኖ ዩኤስቢ ያለው እዚች ጋር ሰክተ ዘመናዊ ነገር ነውኛ ለቤተሰብ ይሄ ማለት ድርድር ይለኝ እሺ አካውንት አዎ አሁን ይውል አሁን ንብረት ገዛ አሁን ንብረት ገዛ ዘንድሮ ለራስ አውጣል ችግር የለም እሺ አስፊዬ አንተ ደረሰኙን ስራለት አንተ አውጣለት ሻይ ቡና ሲንጀር አዎ ሲንጀር ሄውል አሁን ይድሯ ሄውል ይሄኛ ይሄኛ ይያዩ እኔ ምትፈረን ኩል እሺ አሁን ቡቡቡበል ሲጋ እሺ ነመ ኦቨርሎፕ ተሰራ ኦሎዋለ እዩ ታዲያም ትፈልጋለህ እኮ ይሄ ነው የሚቆይ እዩ አይኔን ጨፍነ ጥረክ ነው የምትለው በቃ እንጂን እየጠበቁ እ በእውነት አዎ አዎ እንጂን ማጣቀዋል እንዴ እንዲህ ነው እንግዲህ ደረሰኝና ማሽን እ አ ደረሰኝና ማሽን አ ደረሰኝ ማሽን ላውጣለህ ማሽን አውጣለህ እሺ እሺ እንጭናለን ችግር የለም እሺ ايه ده رسي اه نبرت غزاو بال ايو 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 ادراشاچي ايه نو اه لشلما اندي لنينيا اندي لنينيا اي يا لن እንኳን ደህና መጣችሁ እንኳን አብሮ ቆያችሁ ሰላም ነው ወይ ኦኬ ነው ኦኬ ነው ኦኬ ነው እሺ ኦኬ ነው በጣም አሪፍ ነው አረፍት እንዴት ነበር አረፍት ከመነግረበለ ይደዳች ሰውም ደስ ብሎት ነበር እሱስ ነበርው በጣም ደስ ነው ደስ ነው ያሳለ ንብረት መቼ ከዚህ ቤት የቀየዱ ሰዎች ንብረት ዛሬ ቤታቸው ይዘው ትክክ ንብረት ትክክ ትክክ ስለዚህ እንግዲህ ያው ስራቹ እንደሚከበር አይተናል ተመልካቾችም ባወዚር መተው እነዚህን የመሳሰሉ ማሽኖች ከስተዋል መኪናዎች ዘመናዊ መኪናዎች እንደሚወስዱ ኦቨርሉኩን አይደለ እንደሚወስዱ እርግጠኛ ነን በሚከባ እንጂ እርግጠኛ ስለዚህ የትንሽ እረፍት ፕሮግራማችን ይሄንን ይመስላል ባወዚር ተገኝተን የተለያዩ የስፌት ማሽኖች ኦቨርሉክ ኢንሳይድ ሉክ ያላየነው ነገር አለ እንዴ እንዴ ነው እንግዲህ ሽያጭ yes በሌላ ጊዜ ይመጣል ምንም ጥያቄ የለው አሁን ወዴት ነው የምንሄደው ወደ ስቱዲዮ